የችግኝ ተከላው መርሃ ግብር ባህዲያ ዞን በሌሞ ወረዳ በሊሳና ሴና ቀበሌ የተካሄደ ሲሆን የዞኑ ዋና አስተዳዳሪ አቶ አብርሃም መጫ በዚህ ወቅት ባደረጉት ንግግር ጤናማ አየር ምግብና ውሃ በተገቢው አለመኖር ለሰው ልጅም ሆነ ለእንስሳት ስደት ምክንያት እንደሚሆን በመግለጽ ይህን ችግር ለማስቀረት ታዲያ የአረንጓዴ አሻራ ተግባር ተጠናክሮ ሊቀጥል ይገባል ብለዋል የመጀመሪያው የሚንተነፍሰው አየር ነው ደን ለሰው ልጅ ኑሮ ምን አይል ወሳኝ እንደሆነ ከግንዛቤ መወሰድ አለበት ከምግብና አየር ውጪ ከኦክስጂን ውጪ ውሃ ነው እነዚህ ሶስቱ ነገሮች በሌሉበት የሰው ልጅ መኖር አይችልም ከሶስቱ አንዱ ቢጎሉ እንኳን መኖር አይችልም ሶ ከነዚህ ሶስቱ አንዱ በሌለበት መኖር የማይችለው የሰው ና ሌሎች እንስሳት እነዚህ ነገሮች ከጎደሉባቸው አካባቢዎች እየተሰደዱ እየለቀቁ የሚሄዱበት ሁኔታ ስላለ የምንኖርበትን አካባቢ ቢያንስ እነዚህ ሶስቱ ነገሮች ተመጣጥኖ ያሉበት አካባቢ ሆኖ እንዲቆዩ ለማድረግ የደን ተላ ፕሮግራም የህሉና ጉዳይ ነው የሰው ልጅ መኖርና ያለመኖር ጉዳይ እንጂ የሴርሞኒያል ጉዳይ አይደለም ተግባሩ በተለመደው መንገድ ሳይሆን በሚሰጠው ፋይዳ ልክ መትከልና መንከባከብ በህብረተሰብ ውስጥ ባህል ሆኖ መቀጠል እንዳለበትም አስገንዝበዋል በመርሃ ግብሩ በክብር እንግድነት የተገኙት የክልሉ ርዕሰ መስተዳድር ልዩ አማካሪ አቶ ኑርዬ ሱሌ ከጊዜ ወደ ጊዜ እየጨመረ የመጣው የአየር ንብረት መዛባት በቀጣይ ትውልድ የሚያስከትለውን አደጋ ለመከላከል ችግኝ መትከል ብቸኛ አማራጭ በመሆኑ በትኩረት እየተሰራበት ነው ብለዋል ብለዋልአየር ንብረት ለውጥ ቀጣይ ትውልድ ላይ ሊኖር የሚችለውን ክፉ ተጽኖ ለመቋቋም ደን መትከል ብቸኛ አማራጭ እንደሆነ እንደ ሀገራችን ትልቅ ቅድ ተይዞ ፕሮግራም ተጀምሮ እስከሆን ደርሰናል እንደ ሀገር የሚተከለው ችግኝ ዘርፈ ብዙ ጠቀሜታ ያለው በመሆኑ ጸድቆ ለታለመለት አላማ እንዲውል ሁሉም የበኩሉን ድርሻ መወጣት እንዳለበትም አቶ ኑርዬ አሳስበዋል በየአካባቢው የሚገኙ ወንዞች ቀድሞ የነበራቸውን ተፈጥሯዊ ገጽታና ቀለም እየለቀቁ መምጣታቸውና ለመድኃኒትነት የሚውሉ የእጽዋት ዝርያዎች ከጊዜ ወደ ጊዜ እየጠፉ መምጣታቸው የአፈርና ውሃ ጥበቃ ስራ ላይ ልዩ ትኩረት መሰጠት እንዳለበት ማሳያ ናቸው ያሉት ደግሞ የክልሉ ቴክኒክና ሙያ ቢሮ ምክትል ኃላፊ አቶ ታመነ ገብሬ ናቸው አሁን ወንዞቻችን ምንድን ነው የሚመስሉት የሚለውን ማያት ነው በየአካባቢያችን ይህን ስንል ደን ስንተክል ምንተክለው እርሻ ምንዘራውን ምናርሰውን ለምግብ አስትና ሌላ የምናደረገው ፋይዳው በጣም በርካታ ነው የሀዲያ ዞን ግብርና መምሪያ ኃላፊ አቶ ጸገዬ ተረፈ በበኩላቸው በዞኑ በዘንድሮ የአረንጓዴ አሻራ መርሃ ግብር በመደበኛው 115 ሚሊዮን እንዲሁም በአንድ ጀንበር ችግኝ ተከላ መርሃ ግብር በዞኑ በሁሉም አካባቢዎች 115 ሚሊዮን ችግኝ ተከላ ለማካሄድ መታቀዱን ገልጸዋል እንደ ዞናችን በአንድ ቀን ላይ 115 ሚሊዮን ዘርፈ ብዙ ጠቀሜታ ያላቸውን ችግኞችን የምትከል ፕሮግራም ይዘን ነው ዛሬ ወደዚህ የመጠ ነው ያነጋገር ናቸው የችግኝ ተከላው ተሳታፊዎችም በአረንጓዴ አሻራ ተግባር ሀገራዊ አሻራቸውን በማስቀመጣቸው የተሰማቸውን ደስታ በመግለጽ በቀጣይም በየአካባቢያቸው ተግባሩን እንደሚያስቀጥሉም ተናግረዋል እኛም ጋር የተራቆቱ መሬቶችን በደን እየሸፈን አካባቢያችን በደን የተሸፈነ ይሆን የለበሰ ኢትዮጵያን ማልበስ ነው እንግዲህ እኛም የባለጠውን አሮንጋዴ ለማድረግ ሁሉም አርሶ አደሮች ወጥቶ በሚተክልበት እኔም ዛሬ ይህን ቦታ ተገኝቼ ለመትከል መጥቻለሁኝ